ተመልካቾቻችን በዛሬው ወቅታዊ ፕሮግራማችን ከክልሉ ውጪ የሚገኙ የአማራ ብሔር ተወላጆች እየደረሰባቸው ያለውን ጥቃትና በተለይም ከ1980ዎቹ መጀመሪያ የኢሃዲግ ዘመን መጀመሪያ ጀምሮ እስካሁን ድረስ ያልቆመው በአማራ ላይ ያነጣጠረ ጥቃት ምን ይመስላልና ወደፊትስ በምን መልኩ እነዚህን ጥቃቶች ማስቆም ይቻላል? ህጋዊና ሞራላዊ አካሄዶችና አቅጣጫዎች በሚለው ጉዳይ ከተለያዩ ምሁራን ጋር ቆይታ እናደርጋለን። በአጠቃላይ በኢትዮጵያ የግጭት ነክ አካሄዶች የአማራ ብሔር ተወላጆች በርካታውን ቁጥር ይወስዳል። ይህ ለምን ሆነ ስንል ከምሁራን ጋር ቆይታ እናደርጋለን። እንግዶቻችን እንኳን ደህና መጣችሁ። በ1980ዎቹ አጋማሽ ጀምሮ እንግዲህ በሺዎች የሚቆጠሩ አማሮች፣ ሌሎች ብሔሮች ተወላጆች በተለያዩ የሀገራችን ክፍሎች ጥቃት ደርሶባቸዋል። ከዚህ ደግሞ በርካታ ቁጥር የሚወስዱት የአማራ ብሔር ተወላጆች ናቸው። እንግዲህ በ1992 ብቻ ብንመለከት ከወለጋ አካባቢ ወደ 80,000 የሚሆኑ አማራዎች ተፈናቅለዋል። በእርስዎ ጥናት መሰረትም ይህን ጉዳይ እንዴት ይመለከቱታል? ይህ ጉዳይ ደግሞ የኢትዮጵያ የመንግስት ኃላፊዎች ከወረዳ ጀምሮ እስከ ዞን አመራሮች፣ በወቅቱም የነበሩት ጠቅላይ ሚኒስትር ጭምር ምላሽ ሰጥተውበታል፣ ጉዳዩን ያውቁታል። ያ ጉዳይ ግን እስካሁንም ቀጥሏል። ምክንያቱም ምንድን ነው ብሎ ያስባሉ? ያው ምክንያቱ አማራን ለማጥፋት ወይንም ለማዳከም ወይም አንገቱን ለማስደፋት የታሰበ እቅድ ነው። ከዛ ውጭ ሊባል የሚችል አይደለም። ከ83 ቢጀምርም ስልጣኑን ኢህአዴግ የተቆጣጠረው በ83 ቢሆንም ቲፒኤልኤፍስ ወደ ጫካ የወጣበት ብዙ ጸሐፊዎች እንደሚሉት ጭቆና ሳይሆን የተሸናፊነት ሜንታሊቲ ይዞ ነው የወጣ፣ ቪክቲም ሜንታሊቲ ይዞ ነው የወጣ ነው የሚሉት። ለአማራ ከፍተኛ የሆነ ጥላቻ ነበረው። ማኒፌስቶቸውም ላይ የጠቀሱት እሱን ነው። እንግዲህ ማኒፌስቶ የአንድ ፓርቲ ልሳን ብለን ልንገልጸው እንችላለን። ከዛ ከማኒፌስቶ ጀምሮ አማራ እንደ ጠላት ተደርጎ ነው የተወሰደው። ስለ ስልጣን መቆጣጠር ከጀመሩበት ጊዜ ጀምሮ በተለያዩ በኦሮሚያ ምንበለው፣ በደቡብ ምንበለው፣ በሶማሌ ምንበለው በከፍት በስፋት ተሰራጭቶ የሚገኙ አማራ አንገቱ እንዲደፋ እንዲሸማቀቅ ነው የተደረገው። እንዲሁ አንዳንድ መጥቀስ በጥናቱ ያው በኔ ጥናት ላይ የጠቀስኳቸውን አንዳንድ ኤሪያዎችን እዚህ ላይ መጥቀስ እችላለሁ። እንደ መነሻ ቁጥሩ አንሊሚትድ ናምበር ኦፍ አማራ ነው እዚህ ላይ የተሰደደው። ቤኒሻንጉል ጉምዝ ላይ ስንወስድ፣ መተከል ላይ ስንወስድ፣ ወለጋ ላይ፣ ጊዳ ኪርሞ ወረዳ ላይ፣ ዌስተርን ሀረርጌ ላይ፣ ዌስተርን አርሲ ላይ፣ ጅማ ላይ፣ ጉራፈርዳ ላይ፣ አፋር ላይ እነዚህ በርካታ ቁጥር ያሉ በርካታ ቁጥር አማራዎች ነው እዚህ የተሰደዱት። ዌስተርን ሸዋ ላይ መፈናቀል የደረሰባቸው ማለት ነው። ለምሳሌ በተለያዩ አመታት የተለያዩ ጥቃት ነው የደረሰበት። ወለጋ ላይ ስንወስድ እንደዛው፣ ኢስተርን ሀረርጌ ላይ፣ ዌስተርን ሀረርጌ ላይ፣ አርሲ ላይ፣ አርባ ጉጉ ጉድጓድ ላይ ሁሉ ነው የተጨመሩት። የሚታይ ቪዲዮም ራሱ አለው። ዌስት አርሲ ላይ፣ አርሲ ነገሌ፣ ኮፈሌ፣ ጉራ ፈረዳ፣ ቤኒሻንጉል ጊዜ ብቻ ሳይሆን አሁንም ቢሆን ይሄ መፈናቀልና ስደት የቆመ ጉዳይ አይደለም እና ዘርፈ ብዙ ነው። እንዲሁም በጥናቱ ላይ እዚህ ላይ የጠቀሱት ወደ 6 ሚሊዮን የሚሆን አማራ ተሰዷል፣ ሞቷል፣ ቦታውንና ንብረቱን አጥቷል። ወደ ቢሊዮን የሚቆጠር ንብረት ነው የጠፋው። የተሰደዱም አሉ፣ ምንም መልስ ያላገኘ ጉዳይ ነው። እስካሁን ድረስ መልስ አላገኘም። ምናልባት እንደ መነሻ ይናደርገን ቀጣይ ልመለስበት ይችላለኝ። ስለዚህ ምክንያቶች እንደ ዋና ምክንያት ተደርጎ የሚወሰደው እኔ ኤትኒክ ፌዴራሊዝም ስርዓቱ በየትኛውም ሀገር ላይ ያልተተገበረ የፌዴራል ስርዓት ነው። የፌዴራል ስርዓት ኢት ማይት ቢ ዘ ኦርደር ኦፍ ዘ ደይ። ለምሳሌ ፌዴራሊዝም ኢንትሮዲስ የሚሆንባቸው ወይም የሚተገበርባቸው በርካታ ምክንያቶች አሉ። በርቂ ምክንያት ሊኖር ይችላል በኢትዮጵያ ውስጥ ፌዴራሊዝም ኢንትሮዲስ ለማድረግ። ግን ኤትኒክ ፌዴራሊዝም በዓለም ላይ በኢትዮጵያ ብቻ ነው የጎሳ ፖለቲካ የሚቀነቀነው። የጎሳ ፖለቲካ ግጭት እንደሚጋብዝ፣ የጎሳ ፖለቲካ በሰዎች መካከል መገፋፋት መቃቃር እንደሚፈጥር፣ የጎሳ ፖለቲካ ለጄኖሳይድ እና ለኤትኒክ ክሊንሲንግ ምክንያት እንደሚሆን በርካታ ተመራማሪዎች የዘርፉ ተመራማሪዎች ጠቅሰዋል። እየታወቀ ግን ይሄ የጎሳ ፖለቲካ ተግባራዊ የሆነበት ምክንያት አማራውን ለማጥቃት ነው ብዬ ነው የማስበው። ይሄ ደግሞ ማኒፌስቷቸውም ላይ የገለጹት ነው። አማራ ጠላት ነው ብለው ነው የተነሱት። አንድን ማህበረሰብ ጠላት ነው ብለህ ከተነሳ ከዛ በላይ ምንም ማስረጃ የለውም። አሁን ደግሞ ወደ ዶክተር ይሁኔ ልምጣና ይሄ ጉዳይ ትላንትም ተፈጽሟል፣ ዛሬም ቀጥሏል። ምንድን ነው ያልቆመበት ምክንያት? አሁን ኤትኒክ ክሊንሲንግ በጥናቱ መሰረት ይህን ያክል በርካታ ጥቃቶች ተፈጽመዋል። በእርግጥ በአማራ ብሔር ብቻ አይደለም፣ በመላው ኢትዮጵያውያን የተለያዩ ጥቃቶች፣ ጎሳ መሰረት ያደረጉ ጥቃቶች እየተፈጸሙ ነው። ነገር ግን ቁጥሩ አማራ ላይ ያተኮረና ከመነሻውም በዚህ የፖለቲካ ድርጅቶች እንደዚህ ብለው በመፈረጃቸው ነው ብለናል። ይሄ ነገር ግን ታውቋል።
ንሄ አሰራር ልክ አይደለም ብለው በተለይም አሁን የመጣው የኢሃዲግ የለውጥ አመራር ምንለው ይሄን አምኗል። በተለይም ከፍተኛ የኢሃዲግ አመራሮች ምንላቸው በአሁን ወቅት ይሄን ጉዳይ ይቀበሉታል ልክ አይደለም ብለውም ያምናሉ። ታዲያስ እስከ ሰሞኑ ድረስ በተለያየው አመታት ጉዳዩ የቀጠለው ለምን ነው ብለው ያስባሉ? ይቺ አማራው ወይም የሰሜኑ አካባቢ ሰው ይቺን ሀገር እንደዚሁ በባዶ እግር ሄዶ በጾም ይላል ይላሉ የውጭ ታሪክ ጻፎች። በጾም የፋሲካን ጾም የወርሃ ጾም የፋሲካን ጾም እየጾመ በባዶ ሆድ ሆናቸው ከዛ ሆኖ አገርን የሰሩ ይላሉ የብዙ የኛ ሰዎች የሚጽፉትም አለ የኛ ሰዎች የሚጽፉትም የደብተራ ታሪክ ይባላል። ሌሎች የጻፉት እንደዛ ነው። አሁን ስናይችን ሀገር ኢትዮጵያ ብለን ማንንም መጥቶ ሊገዛት የሚፈልግ ሀገር በእነዚያ ሰዎች አጥንትና ደም በረሃብ በስቃይ በመከራ የተሰራች ሀገር ናት። በዚያ ሂደት ውስጥ በዚህ ሀገር ምስረታ ሂደት ውስጥ ችግር አልተፈጠረም ብሎ ማንም ይካድ የለም። ይሄ የዓለም ታሪክ የሰፊው የዓለም ታሪክ ነውና ትልቁ ችግር እኔ የሀገር ጠል ኢትዮጵያ የምትባል ሀገር እንደ ሀገር መቆሟ ስቴት መሆኗ ከውጭም ይሁን ከውጭ እኔ ስተነትን ከውጭ ነው ብዬ ነው ትልቁ ጠላት። መጀመሪያ በቀኝ ባለመገዛቷ አባቶቻችን የአድዋ ድል ጋር የመጣ የተያያዘ በመሆኑ በዛ ላይ በውጭም በውስጥም ጥርሳቸውን የነከሱ የነሱን ገናናነት የበላይነት ሱፐር ሂውማን የመሆናቸውን ጥያቄ ውስጥ ያስገባባቸው በመኖሩ ጥርስ ነክሰዋል። እነዚህ ሰዎች ታሪክ እየፈለጉ ምክንያት እየፈለጉ ጠላትን አገር ውስጥ ይመለምሉ የኔ ግምት ያ ነው ይመለምሉ ነበር። በአገራችን ውስጥ እነዚያ ናቸው የተፈጠሩ። ይህንን ለመምታት ደግሞ ትልቁ ይችን አገር እንደፈለገ አፈርሰህ ከአገር ከምድር ከካርታ ማጥፋት የምትፈልገው አማራውን ስትመታው ነው። ይህንን ነው ሰዎች በማንፌስቶ አስቀምጠው አማራን እንደ አማራ ጠቅሰው ትግላችን ጸረ አማራ ትግል ነው ብለው አስቀምጠው ሄዱ። እንደው ጉዳዩን ምናልባት እንደ መነሻ ዶክተር በቃሉ ጠቅሰውታል እና አሁን መቀጠሉ ምክንያቱ ምንድን ነው? ወደ ነጥቡ እንምጣ። መቀጠሉ የመጣ አሁን እንዲቀጥል ያደረገው ችግር አድራሹ ሳይሆን ችግር አድራሾች ቅርጻቸውንና አኳኋናቸውን ብዛታቸው እየቀጠሉ ሲመጡ አማራው በራሱ የዚህ ችግር ገብቶት ራሱን ለመከላከል ባለመቻሉ ነው ብዬ ነው እንትን ማለት። አማራው ይህንን አደጋ አገር መፍረስ ብሎም በራሱ ላይ የመጣውን አደጋ ኤርሊ እንደ ጠላት በተሰባሰቡ እንደ ህልውና አደጋ ወስዶ ተደራጅቶ መመከት ባለመቻሉ የደረሰ ነው። ያ ነው እና ችግሩን የብዬ መወስደው የአማራው የራሱ ችግር። እርዳ ፕሮፌሰር ማዕረጉ ልምጣና በተለያዩ ጊዜያት እንግዲህ የፌዴራል ስርዓቱ ውክልናዎች በሚል በሀረሪ በድሬዳዋ ማሳያዎች ልናነሳ እንችላለን። በተለይ አሁን በአማራ ብሔር ተወላጆችን ብንመለከት ከኦሮሚያ አጠቃላይ የህዝብ ቁጥር ውስጥ 7.5 በመቶ የሚሆነው በኢትዮጵያ ስታቲስቲክስ ኤጀንሲ መረጃ መሰረት የአማራ ህዝብ ነው። ከቤኒሻንጉል አጠቃላይ ህዝብ እንኳን ብንመለከት 22 በመቶ የሚሆነው የአማራ ህዝብ ነው ከአጠቃላይ የቤኒሻንጉል ጉሙዝ ክልል እና ከክልል ህገ መንግስቶቻቸውና በፌዴራሊስት ስርዓቱ እኩል ተጠቃሚነት አጥተዋል። ይህን ምክንያቱ ምንድን ነው ብለው ያስባሉ? እነዚህንስ በፌዴራል ስርዓቱ ተጠቃሚነቱን ለማምጣት ምን ነገሮችን እናከናውን? በሁለት ምክንያቶች ናቸው ብዬ ነው የማስበው። አንደኛ እንግዲህ የተማሪዎች ንቅናቄ ይዟቸው የተነሳው ነገር ነበረ የእኩልነት የምናምን ጉዳይ የሚባሉ ነገሮች ስለነበሩ እነሱ ነገሮችን ሴንተር ይሄ የፖይንት ኦፍ ዲስከሽን አድርገው የተለያዩ ሰዎች እዛ ላይ የራስን ጎሳ ወይም ደግሞ የራስን ብሔር ተኮር ያደረገ የመወያያ አጀንዳ ቀርጸዋል። እዛ ላይ ነው እንግዲህ የተወለደው ሀሳቡ። ከዛ በፊት ከጣሊያን ጀምሮ ቢመጣም ጣሊያንም ብትሰጣና አሳይመንቱን እሱነን የተማሪዎቹ ሙመንት ላይ ንቅናቄ ላይ ኮተኮቷትኝ በትክክል እንግዲህ አሁን ያሉት በድርጅትም በግለሰብም ስም ያሉ ኢትዮጵያ ውስጥ አሁን የአገሪቱ ያላትን ቅርጽ እንድትይዝ ያደረጓት እዛ ላይ ነው የተወለዱት። እዛን ሰዓት ነው የተማሪዎቹ የነዋለልኝ የነ ማርታ ፍልስፍናና ርዕዮተ ዓለም አሁን ያለች ኢትዮጵያ እንድትሆን አልነበረም። እኩልነት በኢትዮጵያ ውስጥ እንዲሰፍን ነበረ። ነገር ግን በዛ ጊዜ የነበሩ ተማሪዎች ከድሮውን ጠቅላይ ሚኒስትርም አሁንም በተቃዋሚ ፓርቲ ላይ ያሉ ሰዎች ብዙዎች አሉ፣ ምንድን ነው ያደረጉት? ወደ ራሳቸው ወደ ግለሰብ ፍላጎት ወስደው ወደ ኤትኒክ ፖለቲክስ ቀይረውት ኢትዮጵያ አሁን ላይ ያለችውን ቅርጽ እንድትይዝ አድርገዋት ነኝ። ስለዚህ ይሄ ምን ወለደ? ከፍተኛ የሆነ ጥላቻ ወለደ። ቀስ እያለ በአማራው ላይ የውሸት ትርክት እየተረኩ ጥላቻ፣ ከፍተኛ የሆነ ጥላቻ ወደ ትውልዱ አሰረጹ። ይሄ ትውልድ ደግሞ ቀስ እያለ እየኮተኮተ አሁን 40ና 50 ላይ የሆነ ጎላም
ምንድን ነው ይሄ ጎልማሳ የምንለው ኦልሞስት በአማራ ጥላቻ ያደገ ነው። ምንም ማድረግ አይቻልም። ስለዚህ ማይንድ ውስጥ አማራ ምንድን ነው ስትለው እንደዚህ ነው ብሎ ሊመስልልህ የሚችል ትውልድ ነው ያደገው የሆነው ማለት ነው። ምክንያቱም ከ1960ዎቹ የጀመረ ነው፣ አሁን የመጣ ነገር አይደለም። በተለያዩ ቦታዎች እነዚህ ስብከቶች ተሰብከዋል። እንዴት ተሰበኩ ሲባል ጥላቻው ተቋማዊ ሆነ። ለምሳሌ ህገ መንግስቱ እንግዲህ ያው ብዙ የአማራ ህዝብም እንደዚሁም አማራን ወክለው የሚከራከሩ ድርጅቶችም እንደሚሉት ህገ መንግስቱ አይወክለንም ነው። ኢንስቲቱሽናላይዝ ሆኗን ጥላቸው በህገ መንግስቱ መሰረት ኢንስቲቱሽናላይዝ ሆኗን፣ ህግ አክባሪው ህግ አስከባሪው በሙሉ የአማራን ጥላቻ በመልበስ በመጎናጸፍ አማራዎችን በተዘዋዋሪም በቀጥታም ቢሆን በተዘዋዋሪ መንገድ በሚታየውም በማይታየውም ሲያጸዱ ኖረዋል። ስለዚህ ተቋማዊ የሆነ ጥል። ስለዚህ አሁን ድረስ ያልቆመው ለምንድን ነው ሲባል ተቋማዊ ነው ጥላቸው። ኦኬ፣ ተቋማዊ ህገ መንግስቱ አጎናጸፋቸው የአማራን ጥላቻ ለማን? ለህግ አውጪው፣ ለህግ አስከባሪው፣ ለህግ አስፈጻሚው። አሁን ያየነው ይሄንን ነው፣ ያልቆመውም ይሄ ነው። ስለዚህ ተቋማዊ የሆነ ችግር ተቋሙ እስካልተቀየረ ድረስ፣ ህገ መንግስቱ እስካልተቀየረ ድረስ ሊቆም አይችልም። ኢንስቲቱሽናላይዝድ ሆኗል። ይሄ ደግሞ ማንን ወልዷል? ግለሰቦችን ወለደ። ኢንስቲቱሽኑ ወይም ደግሞ ተቋሙ ከላላ የሰጣቸው በጥላቻ መንፈስ ተወልዶ ያደጉ ግለሰቦች ስልጣን ይዘዋል። ማን ነው ተቋም የምንለው? ሁሌ ተቋም እንላለን። ተቋም ምንድን ነው? አሁን ይሄ ተቋም የምንለው ምንድን ነው? አሁን በተቋም አማራ እንደ ብሔር ማጽዳት ወይም በሌላ በኩል አልደረሰበትም፣ አይ ይሄ ጥቃት ነው እንጂ እንደዚህ ህልውና ድረስ ልንለው የምንችል አይደለም ብለው የሚያነሳው አሉ። ስለዚህ አሁን እርስዎ ተቋም የሚሉት ማን ነው ተቋም? በግለሰቦች ደረጃ ነው ይሄ? በተለያዩ ግለሰቦች የተዛቡ ታሪኮችን በመጻፍ መጽሐፍት መጻፍ ሊሆን ይችላል፣ ግን ተቋማዊ እንዴት ልንለው እንችላለን? አዎ፣ ተቋማዊ ማለት ምንድን ነው? እንግዲህ ህገ መንግስቱ አማራ ያልተሳተፈበት ከሆነ ህገ መንግስቱ ከላይ ወርታች ወርዶ ኢምፕለመንት ሲደረግ በየትኛውም በፖሊስ ተቋም፣ በህግ አስከባሪው ተቋም፣ በህግ አውጪው ተቋም እንደማለት ነው። ለምሳሌ ጉራ ፈርዳ ላይ ሲፈናቀሉ የባለስልጣናት ፊርማዎች ነበሩበት እንዲባረሩ። ሰውየው ማንን ተገን አድርጎ ነው ይሄንን ያደረገው? ስልጣኑን ተገን አድርጎ ነው። ስልጣኑ ምንድን ነው? ተሹሞ የተቀመጠ የክልል ፕሬዚዳንት ነበር። ይሄን ነው ተቋም የምንለው። ይህን ሰውዬ አሁንም አለ፣ አሁንም ተሹሞ ቁጭ ብሏል። ማንም የጠየቀው የለም። ከለላው ይሄ አሁን ያለንበት ሲስተም ራሱ ኢህአዴግ የሚባለው ራሱ ለእነዚህ አጥፊዎች ጃንጥላ ሆኖ ነው እያገለገለ ያለው። እንደ ጥላ ሆኖ እያገለገለ ነው ያለው። እነዚህ ሰዎች አልተጠየቁም እኮ። የጉራ ፈርዳው በደብዳቤ የሰውየው አሁን ላይ ዶክሜንቱ ሁሉ አለ እንዲባረሩ ፈርሞ እንዲባረሩ ያደረገበትኝ ይህን የጠየቀ የለም። መረጃው አሁን በየትኛውም ቦታ ተሰብስቦ ወደሚፈልገው ህግ ወይም ደግሞ የህግ አካል መቅረብ ይችላል። ግን እነዚህ ምን ያክል ናቸው? ለፍትህ ምን ያክል የቆሙ ናቸው? ከላይ እስከታች ድረስ። መልካም። አሁን ይህን ያለውን ፌዴራላዊ ስርዓት እነዚህ ነገሮችን አሁን ያሉትም አመራሮች ይቀበሏቸዋል። ስለዚህ አሁን ያለው ፌዴራላዊ ስርዓት ተስተካክሎና እኩል ውክልና ያላቸው ለማድረግ ምን መሆን አለበት ወደሚለው ነጥብ ይምጡልኝ። ተቋም የሚገነባው በሰው ነው፣ ሰዎች ናቸው። አሁን ላይ ያለውን ኢህአዴግ የተለያዩ ግሩፖች መጥተው ነው ፎርም ያደረጉት። ስለዚህ ትክክለኛ የሆነ ፌዴራል ስርዓትን መስረት ካል መጀመሪያ የጥላቻ አስተሳሰብን የጥላቻ አመለካከትን እና ይህንን የተዛባ ትርክት ማስወገድ መቻል አለብን። ይህንን ካላደረግን የፈለግነውን ተቋም ብንመሰርት የፈለገውን ሰው ብንቀያይር በዛ ጥላቻ ውስጥ የሚመጣ የሚቀመስ ሰው አሁንም ያን ድርጊት ከማድረጉ ወደኋላ አይልም። ስለዚህ መሰራት ያለበት የት ላይ ነው? ትልቅ ስራ መሰራት ያለበት ይህን የውሸት ትርክት ማፍረስ መቻል አለብን። የአመለካከት ስራ መሰራት መቻል አለበት። ሌላኛው እዚህ ጋር ምናልባት አሁን ይሄ በክልሎች ላይ የደረሰው ጉዳይ ቀላል ነገር አይደለም። ዛሬ እንደውም ይባስ ብሎ ነው አፍጥጦ የመጣውኝ። ድሮ በህቡም በምንም ነበረ፣ አሁን ላይ በአደባባይ ነው። ስለዚህ ማይኖሪቲ የምንላቸው ኢንተርምስ ኦፍ ኤትኒክ ነው ማይኖሪቲ፣ በቋንቋ በእምነት እንደዚሁም ደግሞ በብሔር በዚህ
ከብዙሃኑ ህዝብ ጋር ተቀላቅለው የሚኖሩ የነዚህን መብት ማን ነው የሚያከብረው ነው? ትክክለኛ ፌደራሊዝም ስርዓት የነሱ መብት ሲከበር ነው። ለምሳሌ አንድ የዚህ ሂውማን ራይትስ የሚለው የዩናይትድ ኔሽንስ ሂውማን ራይትስ ያወጣው በ2010 ላይ ሞዲፋይድ አድርጎ ያወጣው የማይኖሪቲ ግሩፕ እንዴት መከበር አለበት የሚል አንድ ተናብቷልና እዛ ላይ የመጀመሪያው የሚያስቀምጠው ስቴትስ ብሎ ነው የሚያስቀምጠው። በየትኛውም ቦታ የሚኖሩ ማይኖሪቲ ግሩፕስ የምንላቸው በእምነት፣ በአመለካከት፣ በቋንቋ ሊሆን ይችላል። እነዚህን መብት ማስከበር ያለበት ፕሮቴክት ማድረግ ያለበት ኤግዚስተንሳቸው መንግስት ነው ይላል፣ ስቴትስ ናቸው ይላል። ከቀበሌ ጀምሮ እስከ ፌደራል ድረስ የተዛቡ የታሪክ ነገሮች ናቸው ይሄን ሁሉ ያመጡት ካልነ አመለካከቱን በምን መልኩ ወደ ተሻለ አሁን አንድ ኢትዮጵያና ሁሉም ተረጋግቶ ሀገሬ ብሎ የሚኖርበት ኢትዮጵያ መፍጠር የሚቻለው ምን አይነት አካሄድ ስንከተል፣ ምን አይነት የአመለካከት ስራዎችን ስንሰራ፣ ይሄ ለውጥ ይቀጥላል ወይ፣ ይሄ ለውጥ ተቋማዊ ነው ወይ፣ ይሄ ለውጥ መሰረታዊ ነው ወይ የሚሉ ጥያቄዎች ነበሩ በጊዜው። እኛ ግን ነው ነው እያልን ነው የቀጠልነው። አሁን ላይ የምናየው ነገር ደግሞ ከድጡ ወደ ማጡ የሆነ በዚህ ቀደምት ብሔር ላይ የአማራ ብሔር ላይ የአማራ ብሔር ነፍጠኛ እየተባለ የሁሉም የሌሎች ብሔሮች በወሳኝ በዚህ ምንድን ነው የምንለው አሁን የተሰጠ ስም አለ። በዚህ በኦሮሞ ጽንፈኞች ላይ የተነጣጠረበት ስም ነው ነፍጠኛ። እውነት ነው ነፍጠኛ ነው፣ የአማራ ብሔር ነፍጠኛ ነው። ነፍጡን ይጠቀምበት የነበረው ደግሞ ለኢትዮጵያ ብሔር ብሔረሰቦችና ለኢትዮጵያ ንጹሐን ዜጎች አልነበረም። ነፍጡን የሚጠቀምበት የነበረው ለውጭ ወራሪያን፣ ለድርቡሾች፣ ለጣሊያኖች፣ ለግብፅ ወራሪዎች፣ ለሱዳን ወራሪዎች እንጂ ለኢትዮጵያ ብሔር ብሔረሰቦች ክንድና ጋሻ ሆኖ የኖረ ኢትዮጵያ እያልን ዛሬ ምንጠራትን አገር ክንድና ጋሻ ሆኖ ከትናንትናዋ ኤርትራና ጅቡቲ መገንጠል በስተቀር የኢትዮጵያ አካል ማን እንደነበር እናውቃለን። በታሪክ ሁላችንም ያን አስከብሮ የኖረ በባዶ እግሩ በዘመናዊ ባልሆነ መሳሪያ ኢትዮጵያን አስከብሮ የኖረ ነው። ነፍጡ ይሄ ነው። አርቲስቶች ሲባል ጸሐፊያን፣ ሰዓሊያን፣ ደራሲያን፣ አርቲስቶች፣ ዘፋኞች ሊሆኑ ይችላሉ። በተደራጀ መንገድ ኢትዮጵያን ዳር እስከ ዳር እየዞሩ ስለ ሰላም እንዲሰብኩ ፈልጋለሁኝ። ሌላው በህዝብ በየወረዳው ተወክሎ የተቀመጠው ፓርላማ፣ ይሄ ፓርላማ በየተመረጠበት ክልል ሆኖ ሊያረጋጋ ይገባል። ህጉና ህገ መንግስቱ እያሉ ዜጎችን ለማጥቃት የሚጠቀሙበት ህገ መንግስት በሐዋርያትና በነቢያት የተጻፈ መጽሐፍ ቅዱስ አይደለም። ህገ መንግስት ሊለወጥ ሊሻሻል ይገባል። እንግዲህ ይሄ ችግር የተፈጠረው መቼ ነው እና ለምንድን ነው ካል አማራ ለሆነውም የተረገመ ነው የሆነው፣ ላልሆነውም የተረገመ ነው የሆነው። ለሆነው የተረገመ የሆነበት ምክንያት ምንድን ነው? ይችን ሀገር የተለያዩ ወራሪዎች መጥተው በሚወሩበት ጊዜ በተለይ ጣሊያኖች፣ ድርቡሾች እና የመሳሰሉት እነሱን ሌሎችን አስተባብሮ መመከቱ አደጋ ነው የሆነበት። ስለዚህ እነዚህ ወራሪዎች ተመልሰው መጥተው ለመውረር ማን ነው ባለፈው ትልቁን አስተዋጽኦ አድርጎ እኛን ያዋረደን የሚሉ ትርክቶችን ይዘው ነው የተመለሱት። እንግዲህ ለተወሰነም ጊዜ ቢሆን ወረራ አድርገው ሲመለሱ ባንዳዎችን ፈጥረው ነው ሄዱ። ባንዳዎች ነው በዚህ ሀገር እና በዚህ ህዝብ ላይ ችግር የፈጠሩት። ስለዚህ ይሄን ልናስብበትና ትልቅ ትኩረት ሊሰጠው የሚገባ ጉዳይ ነው። እንግዲህ እንደው በተቀናጀ መልክ መቼ ነው የጀመረው ካል ቀደም ዶክተር እንዳለው በ1968 ዓ ም የወጣው የትህነግ ማኒፌስቶ ነው። አማራን ህብረተሰባዊ እረፍት እንነሳለን የሚል ትርክት ነው የተነሳው። እንግዲህ በዛ ትግሉ ወቅት ይነሱ የነበሩ ነገሮች አሉ፣ እኛም ልጅ ነን የምናውቃቸው። በዘፈን በድራማ በባህልና በመሳሰሉ ነገሮች አማራን እንደ ገዢ እንደ ጨቋኝ እና እንደ መሳሰሉት ነገር ተደርጎ በሰፊው ትርክት
ይደረግ ነበርና የዛው ጤት ነው አማራ ገዥ መደብ ነው አማራ ጨቋኝ ነው አማራ በዝባጅ ነው የሚሉ ነገሮች እነሱ ነበር። እኔ እስከማቀው ድረስ እንግዲህ እስካነበብኩት ድረስ አጼዎችም ሆኑ ደርግ ወይም ደሞ ሌላው ያማራ ገዥ መደብ ብሎ ይችን ሀገር አልገዛም። ነገስታቶቹ የኢትዮጵያ ንጉሰ ነገስት ዘምነገደ ይሁዳ ይያሉ ነው ከሱታ በአማራ ስም ይገዙ ይሉ ምናልባት እንግዲህ አጥያቱ ነው ከተነሳ ቋንቋውን መጣቀም ነው ቋንቋውን መጣቀም ከሆነ ደግሞ ኢያዲግም መለስ ዜናዊ የተጠቀመ አማርኛን ነው ኃይለ ማርያምም የተጠቀመው አማርኛን ነው ያሁንም ጠቅላይ ሚኒስትር የተጠቀሙት አማርኛ ነው። ከዛ ውጭ ግን አማራን ገዥ መደብ የሚለው ትርክት ለአማራ ህዝብ መሳቀቅ እና መሳደድ ትልቁን አስተዋጽኦ አድርጓል። እንግዲህ አማራን እንደ ገዥ መደብ ከቆጠር ነው አማራ ገዥ መደብ ተብሎ ከተወሰደ የአማራ ገዥ መደብ የተፈጠረው በ1983 ዓመተ ምህረት ነው በአዲን የሚባለው እንግዲህ አማራ ገዥ መደብ ከሆነ 87 ዓመተ ምህረት ይመስልኛል። ከዛ በፊት ግን የአማራ ገዥ መደብ ተብሎ እቺን ሀገር የገዛበት ነገር ባልኖረበት ሁኔታ ሁሉም ነገር አማራ እንዳደረገው ተደርጎ ያትርክት በከፍተኛ ደረጃ በህዝባችን ላይ ትልቅ ችግር ሲፈጠር ነው የኖረው። እንግዲህ 1983 በኋላ ያለው ነገር ትኩረት እንሰጣለን እንጂ ቅድም እንደተባለው በ1982 ዓመተ ምህረት ላይ አሶሳ ላይ አማራ ተፈጥሮ ከፍተኛ የሆነ ልቂት ሲፈጠርበት ያውን በተዘጋቢ ሲቃጠል ማን ደረሰ ማን ጮኸ ለምን ማን አለ ምንም ያለ የለም። በ1983 እስከ 85 ዓመተ ምህረት በቀደም እንደተገለጸው በሐረር በአርባ ጉጉና በመሳሰሉ ነገሮች ያ ሁሉ ልቀት ሲፈጸም ከሞራን ውስጥ አንዱ ፕሮፌሰር አስራት ትግል ሲያደርጉ ከጎናቸው የነበረ ማን ነው? ማንስ ነው የረዳቸው? ማንም የረዳቸው የለም። ስለዚህ አሁን በህዝባችን ላይ ለሚፈጠረው ችግር በወቅቱ የነበሩ ሞራን በወቅቱ የነበሩ ባላፍቶች በወቅቱ የነበሩ የሚመለከታቸው ክፍሎች ሁሉ አስተዋጽኦ አድርገዋል። ዝም በማለት ማመን ነው መቀበል ነው ያማራ ገዥ መደብ ነው ይሄን ሁሉ ችግር የፈጠረው የሚለውን ነገር ወይ አምነው ተቀበለው ነበር ወይ ፈርተው ነበር ማለት ነው። እኔ አምነው ተቀበለዋል የሚል እምነት አልነበረኝም ፍራቻው ግን ነበር ማለት ይችላል። ምክንያቱም ያነጠጠረው ነገር በሙሉ አማራ ላይ ነው። ወደ ኋላ እንሂድና ደርግም እኮ ስልጣን በሚይዝበት ጊዜ የመሬት ከበርቴ ኢህአፓ ኢዲዩ እያለ ከፍተኛውን ኮልቂት የፈጸመው አማራ ላይ ነው። ከፍተኛውን እንግዲህ ትግራይና ኤርትራ ላይ እልቂት ተፈጽሞ ከሆነ እየተከላከሉ ነው እየተዋጉ ነው። አማራ ግን ምንም ባላደረገበት ሁኔታ ነው እልቂት የተፈጸመው። ጎንደር ላይ ደም ሲሄድ አይቻለሁ ልጅኝ በመሬት ሲፈሳ አይቻለሁ። እና ይሄ አንድ ትልቅ ችግር ነው የተፈጠረብን። ከ1983 ዓመተ ምህረት ጀምሮ እልቂት የፈጸሙ ሰዎች እኮ ባለስልጣኖች አሁን አሉ እኮ ለህግ ይቅረቡ ተብሎ ተጠይቀዋል አልተጠየቁም? አሉ። ባለስልጣኖች ባለስልጣን የነበሩ ሰዎች አሁንም አሉ በስልጣን ላይ ነው ያሉት። በስልጣን ላይ ያልነበሩት ደግሞ አሁን በተፈጠረው የለውጥ ሂደት መጥተው አሁን የኦነግ ባለስልጣኖች አሉ። እንግዲህ በወቅቱ የነበረው መንግስትም ያደረገው ነገር አማራን በሐረር ከሞት መከላከል ሳይሆን ወደ እንቁፍቱ ገደል ሲከተት በቪዲዮ መቅረጽና በኋላ ከኦነግ ጋር ሲጣሉ ያን አማራ ላይ ኦነግ ይሄን አድርጓል በሚል በቴሌቪዥን እንድናይ ነው የተደረገው። ግን መከላከል ይቻል ነበረ አልተከላከሉም። ለምን? አማራ ያኔ ተወካይ አልነበረውም። ተወካዮቹ እነማን ነበሩ? ምናቃቸው ናቸው? አንድም የአማራ ሴንቲመንት የሌላቸው አማራ ያልሆኑ ሰዎች ነበር ድርጅቱን ወክለውት የነበረው። በዚህ መሰረት የአማራ መሬት እንደ ገና ዳቦ እየተቆረጠ ወደሚፈልገው አቅጣጫ ይሄድ ነበረ። ዶክተር አሰፋ ምናልባት አሁን እነዚህ ሁሉ ያልናቸው ችግሮች ግን ትላንት ቁመዋል ወይ? ትክክል። እሺ፣ ስለዚህ ዛሬም ብሔርና ሃይማኖትን ተኮር የሆኑ ጥቃቶች እየደረሱ ነው። ይሄ ደግሞ መነሻው የአመለካከት ችግር ነው ካላችሁን፣ እነዚህን የአመለካከት ችግሮች ለበርካታ ዓመታት ወጣቱ የተሰራበት አሁን ለምናየው የምክንያታዊ የሆነ ትውልድና ሰው በጠራው ያካሄድ መንገድ ብቻ የሚሄድ ወጣትና ጥቃት አድራሽ ሰዎች እንዲፈጠሩ ምክንያት ሆኗል ብለናል። ይህን አመለካከት መቀየር እንችላለን ወይ? ወደ እሱ ልመጣ ነበር እየተንደረደርኩ የነበረው። እንግዲህ ይሄ ከ1983 ዓ ም ኦልሞስት ከ1960 ዓ ም ጀምሮ የተሰራ ተቋማዊ የሆነ መሰሪ ሀሳብ ነው።
ይሄን ተቋማዊ የሆነ መሰሪ ሐሳብ ዝም ብለን ሳንደራጅ ዝም ብለን ሳንቃወም ዝም ብለን እየፈራን እየተቀበልነው ነው ይኖርነው። የአማራ ምሁራን ተነስተው ይሄን አልተቃወሙም። የአማራ ባለሀብት የሚመለከተው የሃይማኖት ተቋሞች በሙሉ ይሄን ጉዳይ ስንቃወም አልኖርንም። ስንቃወም ባለመኖራችን ምክንያት መሰረት ይዟል፣ ስር ይዟል። ስር ይዞ አደገና አሁን እስከ 40 30 40 አመት ይሆናቸው ከዛ በታች ያሉ ወጣቶች እና እስከ 50 አመት የሚደርሱ ነገሮች በሙሉ ይሄን ይዘውታል። ይሄን ለመቀየር ተከታታይ የሆነ ውይይት ያስፈልጋል። አማራ በዚህ አይነት ሁኔታ ያላለፈ መሆኑን ማሳወቅ ያስፈልጋል። ፖለቲከኞችን መቅረብ ይኖርብናል። አሁን እኛ መጮህ አልቻልንም። ሌሎች ይጮሁ ነበር። 80 ብሔር ብሔረሰቦች ራሳቸውን ድርጅት አቋቁመው ሲጮሁ እኛ ግን አልጮህንም። ዝም ብለን ነው የተቀበልነው። ለምን? አማራ ገዥ መደብ ነው የሚባለው አካሄድ ይጮህ ስለነበረ ያን ጮህት አስተጋብተን ተቀብለነዋል። አንጥረን አልመለስነውም። እንደገደል ማሚቶ የለም የኛ አይደለም ብለን አልተናገርንም። በዚህ መሰረት እዚህ ደረጃ ደርሷል። እዚህ ደረጃ ከደረሰ በኋላ በአሁኑ ጊዜ ማንም ጎረምሳ መንገድ ዘግቶ የአማራን ቤት ያቃጥላል፣ አማራን ይገላል፣ አማራን ይጨፈጭፋል፣ አማራን ያፈናቅላል። ስለዚህ ይሄን ነገር ለማስቆም ጊዜ ይፈጃል። እኔ የሚያስፈራ እየፈራው ያለው አሁን እየተደረገ ያለው ነገር አይደለም፣ ከዚህ ቀጥሎ የሚመጣው ነገር ነው እጅግ በጣም ከባድ የሚሆነው። ምክንያቱም እየተለማመድ ነው፣ በትንሽ በትንሹ እየተለማመድ ነው። 82 ዝማል፣ 83 ከ87 ዝማል፣ ከ90 ዓመተ ምህረት ቅድም እንዳልከው 2003 ዓመተ ምህረት ያን ያህል ህዝብ ሲፈናቀል ዝማል፣ 97 ዓመተ ምህረት ያን ያህል ህዝብ ሲያልቅ ዝማል። እያደገ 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 መጣና አሁን ደግሞ በአንድ ቀን በሁለት ቀን ድረሱልኝ ጥሪ በሚል 70 የሚሆን ተቀጠፈ። ዝም ማለት ተለማመድ ነው። አሁን ማንም የቀፈፈው ነገር የለም፣ ማንም ተነስቶ ለምን ያለ የለም። የሚገርመው ነገር አሁንም አሸበል ገዳሜ ትሰማለህ፣ አሁን ሙዚቃ ትሰማለህ። ህብረተሰቡ አልደነገጠም፣ ምክንያቱም ነግበኔ የሚለው ነገር አልመጣም። ለማስቆም ከፍተኛ የሆነ ትግል ይጠይቃል። ያን ትግል ለማድረግ ግን አሁን ማድረግ ያለብን አንደኛ የአማራ ህዝብ ድርጅቶች አማራን እንወክላለን የሚሉ የፖለቲካ ድርጅቶች ተባብረው መስራት መቻል አለባቸው። መተባበር ይኖርባቸዋል። ልዩነት ይኖራል። የፖለቲካ የተለያየ የፖለቲካ ድርጅት በሚኖርበት ጊዜ የተወሰነ ልዩነት ሊኖር ይችላል። ያ ልዩነታቸውን አጥበው ህብረተሰቡን ወይም ደግሞ ህዝባቸውን ለማዳን መነጋገር መቻል አለባቸው። ምሁራን ከፖለቲከኞች ጋር ሆነው አብረው መስራት መቻል አለባቸው። ነጋዴዎችና ሀብታሞች፣ ውጭ ያሉ ዲያስፖራዎች በሙሉ ከፖለቲከኞች ጋር አብረን መስራት መቻል አለብን። እንደገና ከአማራ ውጭ የሚኖረውን ህብረተሰብ ደግሞ ማንቃት፣ ማደራጀት ይጠበቅብናል። ማስተማር ይጠበቅብናል። መስዋዕትነት መክፈል ይጠበቅብናል። በሌላ መንገድ ደግሞ ይሄ ችግር ከሚፈጠርባቸው አካባቢዎች ምሁራን ጋር መነጋገር መቻል ይኖርብናል። የሃይማኖት አባቶች ጋር መነጋገር ይኖርብናል። ሽማግሌዎች ጋር መነጋገር ይኖርብናል። ከፖለቲከኞች ጋር መነጋገር ይኖርብናል። በተለይ ደግሞ የእኛን ፖለቲካ የሚመሩት የይሉኝታ ፖለቲካ ይሄን ብንናገር ይሄ ይሆናል የሚሉ ነገሮችን ማስቆም መቻል አለብን። ሰሞኑን አንድ ከፍተኛ የአማራ ባለስልጣን ተናገሩት የተባለው የኦሮሞን እንቅስቃሴ በአሁኑ ጊዜ መንቀፍ ወደ 11 ሚሊዮን የሚጠጋን አማራ ቀብድ አስይዞ ነው፣ ስለዚህ ለምንድን ነው ይሄን የምትሉ የሚል ነገር፣ ይሄ በጣም የሚያስገርም ነገር ነው። ወጣቱ በየቦታው ያለው የፌስቡክም የተለያየ መገናኛ ብዙሃን በመጮሁ ነው። በሁለት በሶስት ቀንም የቆመው ያን ያህል ሰው ሞቶም ቢሆን ማስቆም የተቻለው ፖለቲከኞቹ አይደለም። አዴፓ መግለጫ አላወጣም እኔ እስከማውቀው ድረስ፣ አብን መግለጫ አላወጣም። ኢድሃን የሚባለው መግለጫ ሲወጣ አላየሁም። መግለጫ እንኳ ወጥተው የተቃወሙ እንግዲህ የተወሰኑ ድርጅቶች ናቸው። አማራን የወከሉ ድርጅቶች ግን እንግዲህ በዚህ የይሉኝታ ፖለቲካ ውስጥ ነው ያሉ። እኛ መግለጫ ብናወጣ ይህን ያህል ህዝብ ሊያልቅ ነው በሚል ፍርሃት ነው እስካሁን ስንገደል የኖር ነው ማለት ነው። እና ጠንከር የሚል ፖለቲከኞች ሀሳብ መስጠት መቻል አለባቸው። እኛም ከጎናቸው ነን፣ ይህን ነገር መክፋት መቻል አለብን። ከዛ በላይ ግን መደራጀት ትልቁ ነገር ነው። ወደ እሱ እንመጣለን። በምን መልኩ የአመለካከት ስራው ይሰራ? ጥሩ ነገር ነው። የአመለካከት ስራውን ለመስራት በርካታ መሰረታዊ የሆኑ ነገሮችን መጠቀም መቻል አለብን። እኔ አንድ ቦታ ላይ እንግዶች መጡብኝና ከውጭ እነሱን ለመቀበል አንድ ሆቴል ሄድኩ። ስሙን መጥራት ስለማልፈልግ ነው። እዛ ሆቴል ላይ ግን ያየኋቸው ከአዴፓ ጋር አብረው የሚውሉ የፖለቲካ ድርጅቶች እና ለነዛ የፖለቲካ ድርጅቶች ደግሞ ተቃዋሚ የሚባሉትን ሁለት ቀን ማታ አብረው ሲሰበሰቡ አይቻለሁ። ባይኔ አዴፓ ይሄን ያደርጋሉ?
ይሄን አይደርግም። ስለዚህ እዚህ ያለውን ምሁር ከአማራ ክልል ውጭ ያለውን ምሁርና ኗሪ መንግስትን ወክሎ ያለው አዴፓ ማወያየት መቻል አለበት፣ መሄድ መቻል አለበት። ቦታው ድረስ ያሉ ባለስልጣኖችን ሂዶ ማናገር መቻል አለበት። መገናኛ ብዙሃን ትልቁን አስተዋጽኦ ማድረግ ይኖርባቸዋል። ከሁሉ በላይ ግን ይሄ የመሽኮርመን ፖለቲካ እኛን አጥፍቶናል። ስለዚህ ተሰባስበን አንድ ልናዳምጠው የሚገባ ልንሰማው የሚገባ ሊያስተምር የሚገባ አንድ ግሩፕ መውጣት መቻል አለበት። ሁለተኛ፣ አማራ ክልል ላይ ያለ የወጣት አደረጃጀት በአማራ ክልል መንግስት እውቅና የለውም። እንሰማለን፣ እውቅና ሊኖረው ይገባል። ፋኖ የሚባለውን ድርጅት መንግስት ልዩነት ቢኖረውም አቻችሎ ህብረተሰቡን ሊጠቅም በሚችልበት መንገድ ማስተማር መቻል አለበት እና ሁልጊዜ ልዩነትን ብቻ ማጉላት ሳይሆን ልዩነቶችን ማጥበብ ያስፈልጋል የሚል እምነት አለኝ። ዶክተር በቃሉ ልምጣና በጥናቶ መሰረትም እነዚህ አይነት ጉዳዮችን እንግዲህ ተመልክተናል፣ ጥናት ማጥንተዋል። ጥናቶ ላይ ያገኙት የመጨረሻ ድምዳሜ ምንድን ነበር? ለምሳሌ በአንድ ፓርቲ ውስጥ ለምሳሌ አዲፓልት ውስጥ ይችላል ወይ ሞዲፓልት ውስጥ ይችላል አንድ ግለሰብ በአማራ ጠል የሆነ ንግግር ቢያደርግ ወይንም ትንኮሳ ቢያደርግ ሌሎች ጓደኞቹ አጋር ስካልሆኑ ድረስ ኢንስቲትዩሽናል አልሆነም ማለት እንችላለን። የግለሰቡ ፐርሰናል ጥላቻ ነው። በአማራ ላይ የተደረገው የመፈናቀልና የግድያ ስርዓት ግን ኢንስቲትዩሽናላይዝድ ሆኗል ሲል ቅድም አረጉ ስርዓቱ ራሱ ያንንም ያቀነቅ ነው። በመግለጫ ደረጃ እኮ ነው የሚወዱት። ለምሳሌ አንድ የሪጅናል ቢሮ ኃላፊ ደብዳቤ ጽፋል። እኔ አሁንም ቅድም የማረጉን በጣም ለማጠንከር ስለፈለኩ ነው። ኢሌጋል ላንድ ሆልደርስ ናቸው ነው ያለው ደብዳቤ ሲጽፍ። ለምሳሌ በፊት ጠቅላይ ሚኒስትር እኮ መለስ ዜናዊ ትንሽ አፍረት እኮ አይሰማውም። ፓርላማ ላይ ቀርቦ ሲናገር የተናገረው ንግግር ፎሬስት እንትን ደን ጨፍጭፏል እኮ ነው ያለው። ኢንስቲትዩሽናላይዝድ ሆነ ማለት ይሄ ነው። አንድ ግለሰብ አንድ ንግግር ቢናገርና ሌሎች የዛ ከያ ግለሰብ የመጣበት ማህበረሰብ የሚያወግዙት ከሆነ ኢንስቲትዩሽናል አይደለም ማለት ነው። ሌሎች የሚደግፉት ከሆነ ግን ኢንስቲትዩሽናላይዝድ ሆኗል። በእንትን ደረጃ በመንግስት ማህተም እኮ ነው ደብዳቤ ወጣው። እኔ ደብዳቤው እኮ አለኝ ራሱ ጥናቱ ላይ የተጠቀሰ። ለምሳሌ ፕሮፌሰር አስራት ወልደየስ ጁን 10 1992 በፈረንጅ ወይም በእኛ አቆጣጠር 1984 የጻፉት ደብዳቤ ላይ ተጠቅሷል። የክልሉ መስተዳድር በደብዳቤ ነው የሚያዘው፣ የሌላውን ቀበሌ የወረዳውን ጽፈት ቤት የሚያዘው በደብዳቤ ነው። ለምሳሌ ፍቃደ ሸዋቀና፣ ሙሉቀን ተስፋው፣ ዶክተር ያዕቆብ ኃይለማርያም የጻፈው ደብዳቤ ለፕራይም ሚኒስተር ኃይለማርያም ደሳለኝ የጻፈው ደብዳቤ ላይ ተጠቅሷል። እና ግለሰባዊ አይደለም። አማራን ማጥቃት፣ አማራን ማሳደድ ወይንም መግደል የግለሰቡ ጥላቻ አይደለም፣ የስርዓቱ ጥላቻ ነው። ሁሎችም ገዝተውታል። እንተናን ስንወስድ ጉራ ፈረዳ ላይ ሲፈናቀሉ እኮ በደብዳቤ እኮ ነው ያፈናቀላቸው። በደብዳቤ ሲያፈናቀላቸው ይህንን ግምገማ ላይ ኢህአዴግ ግምገማ ላይ ቀርቦ መለስ ዜናዊ ያዙ እኮ ነው ያለው። እና ኢንስቲትዩሽናል ስንል ቅድም ኢንስቲትዩሽናል ሲል ፐርሰናል ይሄ ግለሰብ ጥላቻ አይደለም። ራሱ ስርዓቱ የተዋቀረበት አወቃቀር ፍሬምወርኩ አማራን አታክ ለማድረግ ነው። እና ለዚህ በርካታ ማስረጃዎች መጥቀስ ይቻላል። በርካታ ማስረጃዎች እነዚህ ገበሬዎች ምንም አላደረጉም። አሁንም ደብዳቤ ላሳይ ይችላሉ። አካባቢውን በማልማት የተሸለሙ ገበሬዎች ናቸው። ዶክተር ያዕቆብ ኃይለማርያም ከጻፈው ለፕራይም ሚኒስተሩ የጻፈው 2005 ላይ የጻፈው ደብዳቤ አለ። ተሸላሚ እንደነበሩ ገበሬዎች አካባቢውን በማልማት እነዚህ ገበሬዎች ናቸው። ቦታቸው አይደለም፣ ድንበራቸው አይደለም ተብሎ የተፈናቀሉት። እና እኔ የተሰራው ስራ እኔ በጣም አሳፋሪ አብረ መኖር ልትኖር የሚያስችል ድርጊት አይደለም የተከናወነው። እኔ አማራ ስለሆንኩ አይደለም፣ በሰው ልጅ ላይ እንደዚህ አይነት በደልና ሰቆቃ ሊከናወን አይገባም። ዶክተር አሰፋ ያነሳውን ለምሳሌ አቲቲዩድ መቀየር ይቻላል ያልከው ይቻላል፣ ምንም ጥያቄ የለውም። አቲቲዩድ ሶሻሊ ኮንስትራክትድ ነው። እኔ አንተን አይቼ እንደዚህ ኔጌቲቭ አቲቲዩድ ዴቨሎፕ ካደረግኩኝ ስቀርብ ደግሞ ፖዘቲቭ አቲቲዩድ ዴቨሎፕ ላደርግ ይችላሉ። አቲቲዩድ ኢምቦርን የሆነ ነገር አይደለም። ለምሳሌ ልክ እንደ ማግኔቲክ ፖል የሰው ልጅ ሪፔል የሚደራረጋል አትራክት የሚደራረጋል። እንደዚህ ስታየው ኔጌቲቭ አቲቲዩድ ዴቨሎፕ ካደረግ ስትቀርበው ጥሩ ነገር። አሁን ለኔጌቲቭ አቲቲዩዱ ለዚህ ለአቲቲዩድ እና ለውጡ ማምጣት የማይቻልበት ምክንያት አሁንም አማራን ማፈናቀልና መግደል እየተከናወነ ያለ ድርጊት ነዋ። ይህንን መጀመሪያ ማስቆም ነው። ከዛ በኋላ የሐሰት ትርክቶች ይህንን የሐሰት ትርክት የሚነዙ ሚዲያዎችን ማስቆም ነው። በከህግ አንጻር
እንደዚህ ሚዲያዎች ከሆነም እኮ ዛሬም ነገም እኮ ይሰበኩ ነው ነገም ይሰብካሉ። የጆር መሐመድ ኢንተርቪው ናይተ ከሆነ 80-90% ማር ላይ አነጣጠረ ነው ያስተርክት ነው መጀመሪያ እንደዚህ መቆም አለባቸው። ከዛ በኋላ ሚዲያው ከፍተኛ ሚና ሊጫወት ይችላል። የፖለቲካ መሪዎች ከፍተኛ ሚና ሊጫወቱ ይችላሉ። በአማራ ውጭ ያሉ ብሔሮች በአማራ ወጣቶች ወይ በአማራ ህዝብ ላይ ያሳደሩትን ወይንም ዴቨሎፕ ያደረጉት ኔጌቲቭ አቲቲዩድ መቀየር ይችላል። አቲቲዩድ ቀድም እንዳልኩት ማህበረሰብ የማህበረሰብ ፕሮዳክት ነው እንጂ ኢምቦርን የሆነ ትሬት ወይንም ኳሊቲ አይደለም። መቃቲቲዩድ ይቀየራል። ስለዚህ የመፍትያጣጫ አሁንም ለዚህ ሁሉ ልቀት ምክንያት የሆነው የጎሳ ፖለቲካ ነው አንደኛ። ስለዚህ የጎሳ ፖለቲካ በአለም ላይ የጎሳ ፖለቲካ መታቀለቅ ኢትዮጵያ ብቻ ነች። የትኛውም ሀገር የጎሳ ፖለቲካ የለውም። ለምሳሌ ናይጄሪያ መውሰድ ትችላለህ፣ ፌዴራሊዝም ይጠቀማሉ። ሳውዝ አፍሪካ መውሰድ ትችላለህ፣ ፌዴራሊዝም ይጠቀማሉ። የነሱ ፌዴራሊዝም ግን የጎሳ ፖለቲካ አይደለም። ይሄን የጎሳ ፖለቲካ እኮ ኬንያ የፌዴራሊዝም ስርዓት ኬንያ፣ ኮንጎ፣ በርካታ አፍሪካ ሀገሮች እኮ ጀምረውት ነበር። ግን በሃይማኖትና በዘር ሰዎችን መመደብ ወይንም ካታጎራይዝ ማድረግ እልቂት እንደሚያመጣ ስለሚያውቁ ነው ያቆሙት። ኬንያ ጀምረው ነበር የፌዴራል ስርዓት፣ ኮንጎ ጀምረውት ነበር የኬንያ፣ ማሊ ጀምረው ነበር፣ ካሜሩን ጀምረው ነበር የፌዴራል ስርዓት። የፌዴራል ስርዓት ግን ሄትሮጂኒየስ የሆነ ማህበረሰብ ባለበት ጊዜ ባለበት ሁኔታ የፌዴራል ስርዓት ኢንትሮዲስ ማድረግ ግጭት እንደሚጋብዝ ስለሚታወቅ ነው የተውት፣ በተለይ ኤትኒክ ፌዴራሊዝም። ስለዚህ የመጀመሪያው እርምጃ የፌዴራል ስርዓቱ መወገድ፣ የኤትኒክ ፌዴራሊዝም መወገድ አለበት። ፌዴራሊዝም ሊሆን ይችላል፣ ጂኦግራፊካል ፌዴራሊዝም ሊሆን ይችላል። የሰዎችን በሚናገሩት ቋንቋ ግን መከለል የለባቸውም እንደከፍት። ይቻላል እንዴ ዶክተር? አሁን እኮ ይሄ አልቋል ማለት ይቻላል፣ ተሰርቷል። ሰው በብሔሩ እንዲያምን ተደርጓል። 30 አመታት ተቆጥረዋል። በዚህ አካሄድ ሂደናል፣ ሞክረናልና አሁን ከዚህ ውጭ ልንከተል አይገባም። ይሄ እስከ መጨረሻ አቅጣጫችን ነው ብለው እየተከተሉ ያለው የፖለቲካ ድርጅት። እኔ ፌደራል ስርዓት ላይ አሁንም ችግር የለብኝም። አሜሪካም እኮ የምትተዳደረው ፌደራል ስርዓት ነው። ጀርመንም እኮ ፌደራል ስርዓት ነው። የራሱ የጎሳ ፖለቲካውም ይጠቅመናል እያሉ ነው። ኤትኒክ ፌደራሊዝም ግን አይደለም፣ ጂኦግራፊካል ፌደራሊዝም ነው። ይጠቅመናል እያሉ ነው ግን አሁን ይሄን የጎሳ ፖለቲካው ኢትዮጵያ ውስጥ ይጠቅመናል የሚሉ ግለሰቦች በራሳቸው መቆም የማይችሉ መሸሸያና መደበቂያ የሚፈልጉ የአቅመ ደካሞች ግሩፕ ነው። እኔ በማንነቴ እኔ በበቃሉነቴ መቆም እችላለሁ። ማንም ብሔር ድጋፍ ሳያደርግልኝ የደካሞች መሰብሰቢያ ነው። ለምሳሌ አንድ ድርጊት ፈጽምና የሚደበቀው ጎሳ ውስጥ ነው። ስለዚህ የዊክ ኢንዲቪጁዋልስ ወይንም የፖለቲካ ኢሊቶች መሰብሰቢያ ነው እንጂ ኤትኒክ ፌዴራሊዝም እኔ እኮ አሁን ማወራህ የሚገርምህ እነዚህ ከዚህ ከእኔ አስተሳሰብ የመነጨ እኮ አይደለም። እኔ በርካታ ጥናታዊ ጽሑፎች ላሳይ ይችላለሁ። ኤትኒክ ፌዴራሊዝም ግጭትን እንደሚጋብዝ፣ ኤትኒክ ፌዴራሊዝም በማህበረሰቡ መካከል ቅራኔ እንደሚፈጥር በርካታ የዘርፉ ተመራማሪዎች እኮ ገልጸውታል። ኤትኒክ ፌዴራሊዝም በዓለም ላይ የትኛውም ሀገር ላይ ኢንትሮዲስ አልተደረገም። ስለዚህ የኤትኒክ ፌዴራሊዝሙን መጀመሪያ ማስወገድ ለኤትኒክ ክሊንሲንግ እና ለጄኖሳይድ ምክንያት የሚሆኑ ምንጮችን ማድረግ አንደኛ። ሁለተኛ አመራር ላይ ያሉ አካላት እኔ ሀገር አይደለም እኔ ቤተሰብ መምራት የሚችሉ አይመስለኝም። በጣም ይቅርታ፣ ምክንያቱም እኔ ቤት እመራለሁ ካልኩኝ በእኔ ቤት ውስጥ ያሉት ግለሰቦች ደህንነት ከንሰርን መሆን አለብኝ። እኔ አማራን እመራለሁ ካልኩኝ ለአማራ ህዝብ የትኛውን ቦታ ላይ ይሆን፣ እስራኤል እኮ አንድ ዜጋ ተነካብኝ ብላ እኮ ጦርነት ታውጃለች። አንድ ዜጋ የኛ መሪዎች እንደዚህ አይነት ስነ ልቦና ተክለ ሰውነት አላቸው። ወደ እሱ እንመጣለን ዶክተር። በጥናቱ ያስቀመጡት ሪኮማንዴሽን ምንድን ነው? ሪኮማንዴሽን ኢትኒክ ፌዴራሊዝም መወገድ አለበት አንደኛ። ሁለተኛ ደግሞ ኢትኒክ ፌዴራሊዝም አይደለም፣ በሁለቱ መካከል ከፍተኛ የሆነ ዲፍረንስ አለ። ሁለተኛ ደግሞ ያሉት አመራሮች ተጠያቂ መሆን መቻል አለባቸው። ትናንትና ያጠፋውን ግለሰብ ስጠይቀው ነው ነገ የማያጠፋ ግለሰብ ከድርጊቱ የሚታቀበው። እንደዚህ አይነት ስርዓት ግን የለም። ለ27 ዓመት እስኪሁን እንዲ በቅርቡ ስንወስድ ቡራዩ ላይ ተካሄደው አሁን በቅርቡ የተካሄደው የትኛው አካል ነው የተጠየቀው? ያ ሁሉ ደም ፈሶ ያ ሁሉ ንብረት ወድሞ አንድ ግለሰብ ለ27 ዓመት ወይም ለ30 ምናምን ዓመት የተጠየቀ አካል የለም። እሺ እመጣለሁኝ። ወደ ተጠያቂነት መኖሩ ድርጊቱ እንዳይፈጸም ምክንያት ይሆናል። ኤትኒክ ፌዴራሊዝሙ ወደ ጂኦግራፊካል መቀየሩ ይህንን ነገር ያጠፋዋል። በተለይም የአማራ ጉዳይ ይመለከተናል የሚሉ አካላት ሲገልጹ የአማራ ምሁራንና የአማራ ባለስልጣናት ስለ ብሔራቸው አይቆሙም ብለው ይገልጿቸዋል። በተለይም ደግሞ የአዴፓ አመራሮች ዝቅተኛ የመደራደር አቅምና ለብሔራቸው አለመቆም ይህን ሁሉ ዋጋ አስከፍሏል ሲሉም ይጠይቃሉ። በሌላ በኩል ደግሞ የአዴፓ ቅርንጫፍ ጽህፈት ቤት በተለያዩ የሀገራችን ክፍሎች ይገኛሉ፣ የክልል ከተሞችን ጨምሮ የዞን ከተሞች ሳይቀር።
እነዚህ ነገሮች እስካሁንስ ማስቆም ያልተቻለው ለምን ነው ብለ ያስባሉ? በወቅቱ የነበረው የአዴፓ ወይንም ደግሞ የባዕድን አመራር ከቀበሌ እስከ ፌደራል ድረስ የነበሩ ተወካዮች የአማራ ተወካዮች አልነበሩ ማለት ይቻላል። አብዛኞቹ ይሄን ተቋማዊ ችግር ሌሎች ክልሎች ላይ ብቻ አይደለም እዛው አማራው ላይ። ምክንያቱም በአማራ ክልል የክልሉ የመንግስት ላይ ተደራደም ላይ ነፍጠኛ ምናምን እያለከው ተጽፎ ተቀምጧል። እስካሁን ኤዲት ያልተደረገ ማለት ነው። አሁንም እንኳን ለውጥ መጥቶም ኤዲት ማልተደረገ። ስለዚህ አመለካከት ማለት ይሄ ነው። ተቋማዊ ችግርን የምትፈታው ተቋማዊ የሆነ ሶሉሽን ፈልጋ ነው። አዘርባይስ ምንድነው የሚሆነው? ጉልቻ መቀያየር ነው የሚሆነው። ጉልቻ ቢቀያየር ወጡን ያጣፍጠው። ይሄን የመጀመሪያው አመለካከት ኢንስቲትዩሽናላይዝድ ሆኖ አድጎ እዚህ ከደረሰ የመጀመሪያው ለችግሩ መፍትሄ እምንፈልግ ከሆነ ችግሩን በፈጠረው ማይንድ ውስጥ በዛው ማይንድ ውስጥ መፍትሄ ማምጣት አንችልም። ሌላ ማይንድ ነው መቀየር ያለብን። አዴፓን መቀየር በዛ ውስጥ የሉ ሰዎች የመጀመሪያው የአመለካከት ለውጥ ማምጣት መቻል አለባቸው። አሉ ገና አሁንም እዛ ውስጥ የሚተራመሱም አሉ። ጥርት ያለ አቋም ሊኖራቸው ይገባል። አለቀ። ሊደርሺፕ የሰው ልብና ማይንድ ማግኘት ነው ይላል። እውነት ሊደር ሆነው ከሆነ መጀመሪያ መሞት ያለባቸው እነሱ ናቸው። ልክ አሁን እናንባቸው የሆኑት ትክክለኛ የሊደርሺፕ እንትን ነው። አሁንም ግን ገና የሚቀራቸው ነገሮች አሉ። የሴራ እንትን የትም ስለማያደርስ ማለት ነው። ኢንስቲትዩሽኑን መቀየር የሚቻለው ይህንን እንትን ስንወስድ ነው። ከዚሁ ተጨማሪ እዚሁ ጎን ለጎን ፍትህ የሚባል ትልቅ ነገር አለ። ፍትህ በኢትዮጵያ ውስጥ አሁን እኛ እንደምናየው እንደ መንግስተ ሰማያት የራቀች ሀገር ሆኗል። አሁን ኦልሞስት እደግመዋለሁ፣ ይሄ ኢንስቲትዩሽናላይዝድ የሆነ ችግር አሁን አገሪቱን ወደ ማፍረስ ነው የተጠጋው። ኮምፕሊትሊ እኔ አሁን ባለፈው በዚህ ኦሮሚያ ላይ የተደረጉ ነገሮች፣ ድሬዳዋና ሀረር ላይ የተደረጉ ነገሮች እኔ የብሔር ወይም የፖለቲካ ብዬ አይደለም የማየው፣ አገሪቱን የማፍረስ ትልቅ ሞመንት ነበረ። ያም ደግሞ ተቋማዊም ነበረ። በቃ እንቅስቃሴው እንደዚ አይነት ነገር ነበረው። ስለዚህ የፌዴራል ስርዓት የፌዴራል መንግስት መጀመሪያ ያሉትን አሁን አማራን በመጥፎ ስልስለው ያስቀመጡ ጭራቅ አድርገው የሳሉ ስለው ያስቀመጡበትን ዶክመንት እንደገና መሰረዝ መቻል አለባቸው። ይሄ ሲሆን ነው አመለካከት ሊቀየር የሚችለው። ይሄ ካልሆነ አሁንም መሀል ሜዳ ላይ ተነስተህ ነፍጠኛ የምትለው ከሆነ ከባድ ነገር ነው የሚሆነው።